ሰላም ውድ ቤተሰቦቻችን እንደምሰንብታችኋል ከሼልፍ ላይ የተሰኘው ፕሮግራማችን ተጀምረዋል አለመሰገድ አበበ ነኝ ከሼልፍ ላይ የተሰኘው ፕሮግራማችን ጥናቶች ምርምሮች አዳዲስ ሳይንሳዊ ግኝቶች የተለያዩ ሀሳቦች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን የምርምር ፕሮግራም ነው አብራችሁን እንድትቆዩ በማክበር ጋብዛችኋለሁ ዛሬ ወደ አህሪ ወይም ደግሞ አርማውር ሃንሰን ኢንስቲትዩት ወስዳችኋለሁ የጋበዝኳቸውም እንግዳ ከዛ የመጡ ናቸው የምናወራበት ርዕሰ ጉዳያችን ደግሞ ቲቪ ሪሰርች አድቫይሰሪ ካውንስል ወይም ደግሞ ትራክ የተሰኘ የካውንስል አለ በዚህ በካውንስሉ ስድ ደግሞ በተለይ በቲበርክሎስስ ወይም ደግሞ በሳምባ ነቀርሳ በሽታ ጋር በተያያዘ የሚደረጉ ጥናቶች ላይ የሚሰራ የሚያስተባብር ጥናቶቹ ተግባራዊ እንዲደረጉ ደግሞ የፖሊሲ አውጪዎችና የጤና ምርምር ሰዎችን በማስተባበር ና ተቋማትንም አብሮ ይዞ በመስራት የሚሰራ ተቋም ነው እንደ ተቋም እንግዲህ ብዙ ስቴክሆልደርስ አሉ በውስጡ የሚመለከታቸው ተቋማት አሉ በዚህ ዙሪያ እናወራለን ይሄ ደግሞ በመምራትና ለረጅም ዘመን ከዚህ ካውንስል ጋር በመስራት ከአህሪ የጋበዝኳቸው እንግዳይ ዶክተር አበበ ሀብቴ ናቸው ከእሳቸው ጋር ቆይታ እናደርጋለን እሳቸው በቲቪ እንዲሁም ደግሞ በተለያዩ ምርምሮች ላይ በስኪዚዮፍሬኒያ ወይም ደግሞ ባይፖላር ዲስኦርደር በሚባሉ የተለያዩ የአእምሮ ጋር በተገናኘ ያሉ በሽታዎች ላይ ጥናት ያደረጉ ምርምር ያደረጉ ከ አርባ ዓመታት በላይ በስራና በምርምር የቆዩ ታላቅ ሲኒየር ተመራማሪ ናቸው ከሳቸው ጋር ቆይታ እናደርጋለን እንኳን ዶክተር አመሰግናለሁ በመጀመሪያ እንደ መንደርደሪያ የሆነን ዘንድ መጀመሪያ አካባቢ እርሱ የሚያጠኑት ያው በቲቪም ወይም ደግሞ ባይፖላር ዲስኦርደር በሚሉ በተለያዩ ጊዜ በሰዎች ላይ የሚደርሱ ከአእምሮ ጋር የተያያዙ በሽታዎች ላይ ጥናት አድርገዋል በዚህም ደግሞ አንድ ወቅት ላይ ሽልማትም አግኝተዋል የተወሰነ ነገር ስለዚህ ንገሩ ና ወደ ተነሳንበት ወደ ትራክ ወይም ደግሞ ቲቪ አድቫይዘሪ ካውንስል ስለሚባለው እናወራለን አመሰግናለሁ ባይፖላር ዲስኦርደር እና ስኪሶፈርኒያ ተብሎ የሚጠራው በአእምሮ ላይ ያለ አብሬ የሰሯቸው እነ ፕሮፌሰር አታ ላይ የአእምሮ ስፔሻሊስቶች ናቸው እና እነህ ሰዎች እናጥና በተለይ ይሄ በሽታ ሲጠና በሁለት አካባቢ ነው ቡታጀራ ላይ ነው ስኪሶፈርኒያ የተጠናው ቡታጀራ ላይ ነው ለጥናቱ ዋና ምክንያት ወይ መንሴ ሊሆን የቻለው ብዙ ሰዎች ጫት የሚባል ቅጠል አለ እሱ የሚመገቡ ሰዎች ካለ ወቅቱ አእምሯቸውን የሚስቱ መሆናቸውን በማየት ምናልባት ምንድን ነው ይህንን ሊያመጣ የሚችለው ጫቱ ምን ቢነካ ነው ይህንን ሊያመጣ የሚችለው የሚለውን ለማወቅ ነው ጥናቱ የተጀመረው እና በመጨረሻ ላይ የተገኘው ነው የነርቭ ክፍሎች ነው የሚያጠቃው እና እነህ ሰዎች ጫት በብዛት የሚመገቡ አንደኛ ድዳቸውንም ራሱ አልካሎዊድ ስለሆነ ድዳቸውንም ውሎ አድሮ እሱኑ ስለሚመገቡ የምግብ ፍላጎታቸው አነስተኛ ነው ከአእምሮ ጋር ያለው ግንኙነቱ ስላለው ይሄ የሚወስዱት መጨረሻ ላይ እነኝህን ሰዎች በትክክል መናገር አይችሉም ራሳቸውን ይሰጣሉ እና የዚህ መንስኤ በትክክል ጫቱ ነው ወይንስ ከጫቱ ጋር ተያይዞ የሚመጣ ነው ጋር ተያይዞ የሚመጣ ነው ማለት ምንድን ነው ጫቱ ውስጥ ያሉ ንጥረ ነገሮች ምንድናቸው? ይህንን ሊያደርጉ የሚችለት የሚለውን ለማየት ነው መጀመሪያ ግን ብዙ አለሄንበትም ያው ምንሻው ግን ጫት መሆኑን ጫት ብዙን ጊዜ የሚመገቡ ሰዎች በቀላሉ የተጋለጡ ናቸው ባይፖላር ዲሶርደርም እንደዚሁ እሱ ጥናት የተጀመረው የዘዋይ ሀይ ቃሁን ባቱ ነው የተባለው እዛ ላይ የሚኖሩ ሰዎችም እንደዚሁ የተለያዩ እጾችን ይጠቀማሉ እነሱስ ምንድን ነው ያ እጽኖ ምንድን ነው የሚለውን ነው የምንወስደው የነበረው ደማቸውን ነው ከደማቸው ውስጥ ነው ምክንያቱም የሚገለጸው አብዛኛው ጊዜ በሰውነት ውስጥ በሚዘዋወረው የደም እንትን አይነት ነው እነሱንም ከዛ ሰብስበን አምጥተን ነው ይሄ ነገር በእርግጥ ይሄ ከዚህ ጋር የተያያዘ ነው ወይ ከእጽ ጋር የተያያዘ ነው ወይ የሚል ነው በእርግጥ የሚመገቡት ወይም ደግሞ የሚወስዱት እጽ ወደዛ እንደሚዳርጋቸው ነው መጨረሻ መደምደሚያው የተደረሰው ውድ ቤተሰቦቻችን ከሼልፍ ላይ የተሰኘውን ፕሮግራማችንን ነው እየተከታተላችሁት የምትገኙት አለመሰገድ አበበ ፕሮግራሙን እየመራ ውገኛለው የፕሮግራሜ እንግዳ ደግሞ ከአህሪ ወይም ደግሞ ከአርማውራሃን ሃንሰን ኢንስቲትዩት ነው የመጡት ዶክተር አበበ ሀብቴ ናቸው ጋር ከቆይታ እያደረግን ነው የምንገኘው ምን ማለት ነው ቲቪ ሪሰርች አድቫይዘሪ ካውንስል ማለት ምን ማለት ነው ከሚለው ሀሳብ ወይም ደግሞ የቲቪ የምርምር አማካሪ ካውንስል የሚል ትርጉም ሊኖረው ይችላል በአማርኛ ይህንን በመግለጽ ሀሳባችንን ደግሞ ወደዚህ እንመልስ አመሰግናለሁ የቲቪ ምርምር አማካሪ ጉባኤ ወይም ካውንስል ተብሎ አሁን እየተጠራ ያለው በመጀመሪያ ሲዋቀር እንደ አውሮፓውያን አቆጣጠር ኤፕሪል ላይ 201 ዓ.ም ምት ነው ያቋቋሙትም በዘፈቀደ ሳይሆን በ200 ም ላይ በፈረንጆቹ ማለት ነው አሁንም ላይ ባንኮክ ተደርጎ በነበረው ስብሰባ ላይ የተሳተፉ አብዛኞቹ ኢትዮጵያውያኖች አገራቸውን የሚመለከቱበት እድል ገጥሟቸው ስለነበረ ነው በተለይ ዋናው መስራች ለእኔ ብዬ የምጠራቸው ዶክተር አብርሃም አሰፋ አሁን ጄኔቭ ነው የሚኖሩት የአርሞር ሃንሰን የምርምር ኢንስቲቲዩት ምክትል ዳይሬክተር ቀደምት መምህር የነበሩ ወነር ዩኒቨርሲቲ እና የተለያዩ ከፍተኛ ተሸላሚ ነበሩ በቅርብ ጊዜ አሁን ተሸላሚ ናቸው ዶላር ድረስ የተሰለሙ ተመራማሪ ናቸውትልቅም ደግሞ ለሀገራቸው ትልቅ ሰው ናቸው ለእኔ ለምንድን ነው ትልቅ ነው የምለው አላማቸው አገራቸው ኋላ የቀረችበትን ነገር በማጥናት እንዴት አድርገን አገራችንን ከሌሎች ማስተካከል እንችላለን ከሚለው ተነስተው ነው አሁን ብዙ ተማሪዎች አርባራሀንሰን የምርምር ኢንስቲትዩት ሲጀመር ኢትዮጵያውያኖችን አንድ ወይም ሁለት ኢትዮጵያዊ ነበረ ለምርምር እድል የሚሰጠው ለመዛው መስሪያ ቤት ገብቶ ምክንያቱም የሚተዳደረው በሲዳን ኖራድ ወይም ደግሞ በስዊድንና ኖርዌይ ህጻናትን አድን ድርጅት የተመሰረተ ስለሆነ የነሱን ልጆች ነበር እንትን የሚለው ይህን ሁሉ በመረዳት እሳቸው እዛ ከተቀጠሩ ጊዜ ጀምሮ በሲኒየር ሳይንቲስትነት ነው የተቀጠሩት ተወዳድረው እና ሁኔታውን በሚመለከቱበት ጊዜ ደስ እንኳ ስላላላቸው ሌላ እድል መፍጠር እንችላለን ኢትዮጵያኖችን ለምን አናስገባም በምርምር ምክንያቱም በመምህርነት ጎንደር ውስጥም ሲሰሩ የምርምር ስራዎች ይህን ህል የሚያስሄዱ አለመሆናቸውን ስለ ምርምር ብዙ የተረዳ ማህበረሰብ የሌለን መሆኑን በቅጡ ያውቁ ስለነበረ በዚህ ባንኮክ ላይ በተደረገው ስብሰባ ላይ አገራቸውን በደንብ ሊያዩ ችለዋል ባይነኝ ኔ እሳቸው ብቻ አይደለም የተለያዩ ኢትዮጵያኖች ተወክለዋል ከዚሁ ጋር ማንሳት የምፈልገው ዶክተር የማነ ተክላይ ቴክኖሎጂ የሳይንስ ምርምር ዘርፍ ሀላፊ የነበሩ ወቅቱ እሳቸውም እዛ ተገኝተዋል አንዱም መስራች እሳቸው ናቸው ከእሳቸው ጋር እና ሌሎችም አሉ በቅጥታ ራሳቸው ባይሳተፉ በመሰረታዊ ላይ ወይም አሪን አሁን መጥተው ትራክን ለመመስረት በተደረገ ላይ ባይሳተፉም እንደ ዶክተር አመራ ገይድ ከአሁን ኢፔች አይ ተብሎ ከሚጠራው እሳቸው እንግዲህ እዛ ያገኙትን በእርግጠኝነት ሪፖርት ስላደረጉ ዶክተር ፀሐይነሽ መለሰ የኢፒችይ አሁን የሆነው ያኔ ዳይረክተር ሲሆኑ ሲመሰረት እሳቸው ናቸው የተገኙት አንዱ ሌላኛው ደግሞ አሁን መስራቾቹን ማወቅ ይጠይቃል ሌላኛው ቲኤልሲቲ ሲቪሊ ፕሬሲ ኮንትሮል ቲም ነበረ ሚኒስትሪ ውስጥ ማለት ነው የጤና ሚኒስትር ውስጥ እዛ ውስጥ እሱን ይመሩ የነበሩት ዶክተር ብርሃን የኪዳነ ማርያም የሚባሉ በዋናነት በተቆርቋሪነት ጭምር ማለት ነው ዶክተር አብርሃም አሳምነዋቸው በትክክል እራሳችን ን ምንድን ነው የእኛ ተግባር በቲቪ ላይ ቲቪ እንደ አውሮፓውያን አቆጣጠር በ1960ዎቹ ነው ኢትዮጵያ ውስጥ የቲቪ ወይም የሳምባ ነቀርሳ ክሊኒክ ተብሎ የተፈጠረው በዛ ሰዓት ነው ይህ ምንድን ነው ያበረከቱ ምንድን ነው እኛ እዚህ ድርጅትስ ማበርከት የሚገባን ማለትም በሽታውን ለመቆጣጠር እንዲችል የሚል ሀሳብ አንስተው ነው እና ከዛ በኋላ ሁኔታዎችን በመመልከት ሌሎችን ጨምረው በተለይ አካዳሚውን መጨመር አለብን አሁን ፕሮፌሰር ናቸው በዛ ሰዓት ዶክተር ጌታቸው አደራዬ የሀሌሉያ ሆስፒታል መስራች ማለት ነው እሳቸው ጥቁር አንበሳ አዲስ አበባ ማለት ሜዲካል ፋልቲ ነበረ ያን የሚባለው ከዛ እሳቸውን ይዘው ከጎንደር ዩኒቨርሲቲ ያው ይሰሩ ስለነበረ እዛው ፕሮፌሰር ሽታይ አለሙን ይዘው ጂማ ዩኒቨርሲቲ ደግሞ በዛ ስብሰባ ላይ የተገኙ ዶክተር ሰለሞን ገብረ ስላሴ አሁን ጥቁር አንበሳ ውስጥ ያሉ በመምህርነት ይዘው እንትኑ አላቸው በቃ እዛ ባንኮክ ላይ በተደረገው ስብሰባ ላይ ስለ ምርምር ምን ማምጣት እንደሚችል ተረድቷል ስለዚህ ማምጣትሁለት ከዛ በኋላ ምን ማድረግ አለብን የሚለው ነው ምን ማድረግ አለብን ነኝ ሰዎች ተሰባስበው ምን ማድረግ አለብን በዛ ወቅት አሁንም እንደገና ሌላን ሰው ጨምሯል ዶክተር የን የሚባል በኢትዮጵያ የዓለም ጤና ድርጅት ውስጥ ይሰሩ የነበሩ ሚኒስትሪው ላይ የተወከሉ የዳች ተወላጅ ናቸው ግን እሳቸውም ፍላጎት ስለነበራቸው ይመለከታቸዋል የዓለም ጤና ድርጅት ስለሆነ እሳቸውንም ይዘው በዛን ሰዓት ሀብኮ ኤችይቪ እንትን የነበረው ማለት ነው የዛም መሪ የነበሩት ዶክተር ብርሃኑ ደመቀ በመያዝ ዘጠኝ ሰዎች ተሰባስበው ዘጠኝ ሰዎች ናቸው ዘጠኝ ድርጅቶችን በመወከል ማለት ነው ተሰባስበው ተመሰረተ 201 ላይ እና ዋና መነሻው አንድ ባንኮግ ላይ ያዩት ሁኔታ ሁለተኛ ኢትዮጵያ ውስጥ የነበሩ ምርምሮች ተበታት ነው መገኘት ነው ውጤታማም አልነበሩም ተማሪዎች ለመመረቂያ ማሟያ ነው የሚሰሯቸው አንዳንድ የምርምር ፍላጎት ያላቸውም ለራሳቸው ለምርምር ፍጆታ ነበረ በዛ ምክንያት ተደራሽ አልነበረም ጥናቶቹ በጥቅሉ ሀገሪቱ በምትፈልገው መንገድ ይደረጉ ስላልነበረ አገልግሎት ላይ ሊውሉ አልቻሉ እና ከለዩት ውስጥ በአንደኛ ደረጃ መድረክ መፍጠር ማለት ነው የውይይት መድረክ በማን በማን በከፍተኛ ትምህርት ተቋማት ምርምር በሚካሄድባቸው ዝም ብሎ ሳይሆን በጤና ላይ ምርምር በሚያካሄዱ ሁለተኛ የፕሮግራም ተግባሪዎች ከሚኒስትሪው ማለት ነው የፕሮግራም በቲቪ ላይ የሚሰሩ ሰዎችን በሶስተኛ ደረጃ የምርምር ተቋም በዛን ሰዓት የነበረው የምርምር ተቋም አርሞር ሃንሰን በኢትዮጵያ አልነበረም በኋላ ወደ ኢትዮጵያ 96 ሀምሌ አንድ ጀምሮ ወደ ኢትዮጵያ እንትን ያለው የኖርዌ እና የስዊድን ድርጅት ነበረ የሚያስተዳደረው ብቸኛ በዛን ሰዓት የነበረው ኤችቼ ና አራይ ነበረ በዛን ሰዓት አሁን ፒችይ የሚባለው ኢትዮጵያን ኒትሪሽን ማለት ነው አሁን ፐብሊክ ነው የሆነው እሱ ስለነበረ እነኚህን ሁለቱን በማቀናጀት ወይም በመያዝ ሪሰርች ኢንስቲትዩት ዩኒቨርሲቲዎችን እንደገለጽኩላችሁ አንደኛ የጎንደር ዩኒቨርሲቲን ሁለተኛ በዛን ሰዓት ጂማ ዩኒቨርሲቲ አልነበረም ወደዚህ ሲመጣ የህክምናውን ዘርፍ የያዘውን ነበረ የያዙት ያንን የሚመሩ የነበሩት ደግሞ ዶክተር ሰለሞን ገብረስላሴ ናቸው የጎንደር ዩኒቨርሲቲ አልነበረም ጎንደርም በጤና ኮሌጅ ደረጃ ዩኒቨርሲቲ ሲሆን ፕሮፌሰር ሽታዬ አሁን በዛን ዶክተር ነበረው አሁን ፕሮፌሰር ናቸው እነኝህን ከአካዳሚያ እነኝህን ሶስቱን ይዘው እንደገና ደግሞ ኤች አይቪ በዛን ሰዓት ሀብኮ ተብሎ ይጠራ የነበረው እሱን በመያዝ ቴል ሲቲ አሁን ተለውጡ ኤንቲፒ በመባል የሚታወቀው ናሽናል ቲቪ ሊፕሬሲ ፕሮግራም የሚባለ ያኔ ቲም ነበረ በዋነኛነት እነኝህን በመያዝ እና ለነኝ መድረክ በመፍጠር አሁን እየታየ ያለውን ችግር ምንድነው አሁን እየታየ ያለውን ችግር ስንል ተበታት ነው የሚሰሩት አይተዋወቁም ዝም ብሎ የሚቀመጠው ተሰራ ለማስተርስ ዲግሪ ማሟያ ሊሆን ይችላል ለፒችዲ ዲግሪ ማሟያ ሊሆን ይችላል የተሰራው ያው ይቀመጣል ይቆለፍበታል ማለት ነው ይህንም ማስቀረት መቻል አለብን የሚለውን ይዘው አንደኛ ፕላትፎርም ፈጠሩ አሁን ለተጠየቁት ጥያቄ ለመመለስ ያህል ማለት ነው መድረክን መፍጠር እነኝህን ሰዎች ብናገናኝ ጤና ሚኒስቴር የሚፈልገውን ነገር እነኚህ ሊያውቁ ይችላሉ ጤና ሚኒስቴርም የተሰራውን ሊጠቀምበት ይችላል ዝምሎ ብሎ ብቻ አይደለም የሚሰራው በጤና ሚኒስቴር ፍላጎት ላይ ተመስርቶ ማምጣት ይቻላል እነኚህም በዚህ ልክ ለጤና ሚኒስትር መሰራት አለበት ብለው ሊታገሉ ይችላሉ በሚል መንፈስ ነው ይሄ አንድ መድረክ መፍጠር የሚለው ነው ሲቋቋም ማለት ነው እና ይህን መድረክ ፈጥሯል ይህን መድረክ በመፍጠሩ ደግሞ ይሄ መድረክ ከተፈጠረ በኋላ ምን ያህል የቲቪ ምርምሮች ተካሄዱ ወደሚለው ነው እኛ እንኳን የሰበሰብ ናቸው መርጠን ነው ዝም ብሎ ስለመጣ አይደለም ለመድረኩ ያመቻሉ በዚህ ስብሰባ ላይ ሊነገሩ ይገባቸዋል የተባሉ ግኝቶችን ወደ 760 ምርምሮች መድረኮች ላይ ቤት 16 መድረኮች ላይ እንዲቀርቡ ተደርጓል 16 ዓመት ማለት ነው ስለዚህ ይህንን ለማድረግ ትራክ አስተዋጽኦ ነበረው ማለት ነው እሱ ሌላ እንደገና ደግሞ በምርምሩ ዘርፍ ትልቁ ክፍተታውን ተመራማሪና ተቋማት ተበታት ነው መገኘት የሰው ብክነት እንዲሁም ደግሞ የሪሶርስ ብክነት የሚታይባቸው ለምሳሌ የሪሰርች ተደጋጋሚነት አንድ የተሰራ ሪሰርች ሶስት አራት ቦታ በተለያየ ተመራማሪዎች መሰራት ያለቀ ሪሰርች እንደገና ከዜሮ መጀመር እንዳይኖር እንደዚህ አይነት ነገሮች አንድ ቦታ መሰደራቸውና መደርደራቸው ጠቃሚ ነው ብዬ ነው ማምነውእና ለዚህም እንግዲህ የቲቪ የምርምር አማካሪ ካውንስል አስተዋጽኦ ነበረው ብለን ማንሳት እንችላለን መቶ በመቶ አውጥቷል ይህንን ልክ አሁን አንተ ባልከው መልኩ በሌላ አገላለጽ ሪሰርች ሮድማፕ የቲቪ ሪሰርች ሮድማፕ የተቀረጸበት ዋና ምክንያት የምርምር የመጀመሪያውን ምዕራፍ ምንድን ነው የሚሆነው የሀገሪቱን ፖሊሲ በሄልዝ ላይ ያለው ፖሊሲ ምንድን ነው ብሎ መመርመር ነው የሄልዝ ፖሊሲውን ለማየት ሞክሯል ባንኮክ ላይ ሲመለሱ ዝም ብሎ አይደል የተቋቋመው የኢትዮጵያ የሄልዝ ፖሊሲ ምን ይመስላል ኢትዮጵያ ሄልዝ ፖሊሲዋ እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ ያወጣችው ግልጽ የሆነ ሄልዝ ፖሊሲ ማለት ነው በ1993 ዓ ነው ያንን አይተዋል ለመጀመሪያም ጊዜ የኢትዮጵያ መንግስት ለሪሰርች ብሎ በሳይንስና ቴክኖሎጂ በኩል ወደ 15 ሚሊዮን በዛ ሰዓት ለምርምር መበጀት የጀመረበትም ጊዜ ነበረ ይህንን ሁሉ አይቷል አነስተኛ ቢሆንም እንደዚህ የጤና ፖሊሲ ያለ የተወሰነ በጀት መመደብ ችሏል ግን የተመደቡ በጀቶች በቂም ባይሆኑ በዛ ልክ አስተዋጽኦ ማድረግ አለባቸው ሲል ነው የጤና ሚኒስቴር ፍላጎትን ማጥናት ፍላጎት ላይ የተመሰረተ ምርምር እንዲካሄድ ይሄንን ፕራሪታይዝ አድርጎ ሲያወጣ ዝም ብሎም አይደለም ያወጣው እያንዳንዱ ሪሰርች ሮድማፕ ላይ ሲወጣም እዚህ ላይ ያወጣናቸው ነገሮች በምን መልክ ነው ወደ ተግባር ሊገቡ የሚችሉት የሚለውንም ተወያይቶበታል ምንድን ነው ምርምር የሚጠይቁ ናቸው ወይ የተዘረዘሩት ምርምር የሚጠይቁ ናቸው ወይ የመጀመሪያ ጥያቄው ምርምር የሚጠይቁ ናቸው ወይ አሁን በዚህ ውስጥ ብዙ ነገር አለ በአስተዳደር ጉለት ከሆነ አስተዳደሪም በመለወጥ ምርምሩ ምርምሩ አያስፈልግም ወጪም ለዚህ አይወጣም አሁን ቀድመ ለነገርከኝ ረደንደንት የሆነ አላስፈላጊ ወጪ የሰውም ስለዚህ ይህንን ነገር ማስወገድ የምንችለው በመጀመሪያ ደረጃ ይሄ ምርምር የሚጠይቅ ነገር ነው ወይ የሚለውን ሲያይ አስተዳደርን በመለወጥ ነው ከዚህ በፊት ሌሎች ልክኛ የለየናቸው ጥናቶች ሌሎች ላይ ተሰርተው ውጤት አምጥተዋል መፍትሄ አምጥተዋል መፍትሄ ካመጡ ያንን መጠቀም ነው የሚለውን መፍትሄ ካላመጡ ግን ወይም የሚጎላቸው ነገሮች ካሉ አሁን በፈረንጅኛው ሊትሬቸር ሪቪው የሚደረገው አንደኛ ጥናቱ ሲካሄድ በራሱ የሚወልደው ነገር አለ ሃይፖቴሲስ መጨረሻ ላይ የሚያውጣው የጎለዱ ሊሚቴሽን ብሎ የሚገልጻቸው ነገሮች አሉ እነኛ ነገር ማሟላት ነው ያን ሙሉ አድርጎ ለሚቀጥለው ማምጣት ነው የሚል ነው ሌላኛው ደግሞ የሰው ኃይል አሁን ወደዚህ ወደ ዋናው ነጥብ ልመጣለ የሰው ኃይል አለ ወይ ይህንን ለመስራት ሀብት አለን ወይ ሀብት አንድ ነጥ አምስት ሚሊዮንን አይተዋል ብር የተመደበው የሰው ኃይል አለን ወይ የሰው ኃይል አለ ወይ ይህንን ለማካሄድ ምርምርን የሚለውን ለማየት ሞክሯል ይህንን ሲመለከቱ አሁን የጠቀስኩትን የሰው ኃይል አለ ወይ ብለው ሲመለከቱ ኢትዮጵያ በምርምር ዘርፍ በቂ የሰው ኃይል እንደሌላት በተለይ በተለይ ቲቪን በተመለከተ የኢንፌክሽስ ዲዚዝን በተመለከተ በቂ የሰው ኃይል እንደሌላት የሚጎሉ ነገሮች ምንድን ናቸው በወቅቱ አሁን ያለውን አላውቅም ዩኒቨርሲቲውን በደንበ አላየሁትም የሪሰርች እንደ ካሪክለም ተቀርጾ አይሰጥም ሪሰርች ተብሎ ማለት ነው እንዴት ሪሰርች ማካሄድ እንዳለበሌለውዓለም ላይ ሪሰርች እንዴት እንደሚካሄድ ካሪክለም ተመድፎለት በኮርስ ደረጃ ይሰጣል ይሄ የለም የሪሰርች መሰረታዊያን ያስፈልጋል በቅጥታ ይሄምንም በተሞላከተ ከራሴ መውሰድ ይችላለሁ እኔ መጀመሪያ ድረ ምረቃ ስሰራ ሁለት ሰዎች ሁለት ኢትዮጵያውያኖች በፍላጎታቸው ስለ ሪሰርች ለእኛ ሪሰርች ለምናካሄደው ገለፃ ነው ያደረጉት ገለጻ ኮርስ ሳይሆን ገለጻ ነው ስለ ሪሰርች ኮንሰፕቱ ስላልነበረን ማለት ነው ሁለቱም ፕሮፌሰሮች ናቸው በዛም ወቅት ኢትዮጵያውያኖች ናቸው ፕሮፌሰር ኤርሚያስ ዳኜ እና ፕሮፌሰር ማስረሻ ፈጠነ የሚባሉ እነህ ሰዎች ናቸው ስለ ሪሰርች ሪሰርች እንዲ ነው የሚሰራው እኛ ተአምር ነው የሚመስለን በዛ ሰዓት እ ልንሰራ ነው እኮ ወደ ሪሰርች ልንገባ ነው ያንን ሰማን ከዛ በኋላ በተነገረን መሰረት ያው ጆዳውን እናደርግ ነበረ በዛ መሰረት ሪሰርች ለማካሄድ ገንዘብ ማፈላለግ የምናካሄድበት ቦታ ማፈላለግ የጀመርንበት ወቅት ነው ምን ለማለት ነው ስለ ሪሰርች ግንዛቤ ኖሯቸው ለተማሪዎቻቸው የሚያስተላልፉት እንኳን በተቀረጸ ሳይሆን በእነሱ ፍላጎት ተጠይቀው እሺ ካሉ የሚደረግ ስለነበረ ነው ስለዚህ ይህንን ነገር ዝብያለ ላይ ያነሳሁት ይህንን አይቷል ስለዚህ ምን መደረግ አለበት የሰለጠነ ሰው ሰዎች ኢትዮጵያኖች መኖራቸውን እኛ ያውቃሉ እነኝን ሰዎች መሰሎቻቸውን በማሰባሰብ ትሬኒንግ መስጠት ሁለተኛ አላማው ምን ለማምጣት ካፓሲቲን ቢልድ በማድረግ የሪሰርች ካፓሲቲ ቢልድ በማድረግ ትክለኛውን ሪሰርች እንዲካሄድ ማድረግ በሚል 201 ላይ አንዱ ሰልጣኝ እኔ ነኝ ግን በውጭ በመጡ ሰዎች ነው የሰለጠንኩት ከጨረስኩ በኋላ ማለት ነው በውጭ በመጡ ሰዎች ከፈረንሳይ ሀገር አዩኤልቲዲ እንትን ባለው የመጀመሪያ ሰልጣኙ እኔ ነኝ ቀጥሎ ግን እኔ ነኝ ጠቅላላ ወደ 11 ዙር አካሄጃለሁ መሪ ነበር ኮኦርዲኔተሩ ትራክ ነው ይህንን የሚያደርገው ገንዘብ ይለምናል አብዛኛው ካህሪ ነው ሰውን ማሰልጠን አለብን በሚል ማለት ነው የሪሰርች ሀይል ከራሴ ጋር 12 ዙር ማለት ነው 12 ዙር የሰው ሀይል 224 ሰዎችን ትራክ አሰልጥኗል ለምን ምርምር እንዲያካሄዱ በምን ላይ በቲቪ ላይ ኢትዮጵያም ውስጥ እውቀቱ ያላቸው ሪሰርቸሮች ምሁራኖች አሉ መምህር አሉ ስለዚህ እነሱን በመጠቀም እንዲያሰለጥኑ አድርገናል በትራክ ማለት ነው በትራክ አሰልጣኞቹ ኢትዮጵያኖች እንደሆኑ መጀመሪያው ብቻ የውጭ ዜጋ ነው ብያለሁ እኔ ሲሰለጥን ከዛ ቀጥሎ ግን ኢትዮጵያኖች ስለዚህ ሁለት መቶ ያህል አራት ሰዎች እንዲሰለጥኑ አድርጓል በዚህ በቲቪ ምርምር ተዛማጅ ጉዳዮች ላይ ሪሰርች እንዲያደርጉ ማለት ነው ይሄ ነገር ነው በተለይ ደግሞ ብች ነው በ230 ለማጥፋት የተለያዩ ቅድን አለ ይህንንም ተግባራዊ በማድረግ ሂደት አሁን እየተደረገው አስተዋጽኦ አለው ማለት ነው እንደገና ደግሞ አሁን ዝም ብለን ስናይ መረጃዎች እንደሚነግሩን ከሆነ የቲቪ ስርጭት ከፍተኛ ከሚባሉ ሀገራት ውስጥ ኢትዮጵያ አንዷ ናት ከ30 ሀገራት ኢትዮጵያ ከፍተኛ ስርጭት አላት የምትባል ሀገር ነች ስለዚህ ብዙ ተመራማሪዎችና ምሁራን የሚሰሯቸው ሪሰርቾች ተግባራዊ ካልተደረጉ ከዚህ ከ ውስጥ መውጣት አንችልም ማለት ነው ስለዚህ ትራክ በዚህ ላይ ትልቅ አስተዋጽኦ ማድረግ አለበት ብዬ አምናለሁ ምን ይላሉ በትክክል አርጓል ይህንን አስረግጭ የምናገር ሰላሳ የሚለውን ነገር የተባበሩት መንግስታት ድርጅት ወይም የዓለም የጤና ድርጅት የኢትዮጵያን የቲቪ ፕሪቫለንስ ሲያወጣ ያው ኤክስትራፖሌት በማድረግ ነው እንጂ በትክክል ያለውን እንትን አይልም ትራክ የመጀመሪያው የቲቪ ፕሪቫለንስ ሰርቬ የሚያካሄዱትን አሰልጥኖ ነው ያወጣና በኢትዮጵያ ታሪክ ለመጀመሪያ ጊዜ ቲቪ ፕሪቫለንስ ሰርቬ እንዲካሄድ ያደረገው ትራክ ነው ገንዘቡን ከማና ወሰደ ከጤና ሚኒስቴር ተሰጥቶት ከነበረው ግሎባል ፈንድ ነው የወሰደው በዚህ ላይ ሳላመሰግናቸው ማላልፎ ዶክተር ሽፈራው የጤና ሚኒስትር ድኤታ ነበሩ በዛን ሰዓት ማለት ነው ዶክተር ሽፈራው አሁንም አለ በሳቸው ስር የነበረ ልጅ ብር ጠየቋቸው ለማሰልጠን ማለት ነው እየለመንን ነው የምናሰለጥን ነው ስጡን ብር ምክንያቱም ስለምን ዘን ብለን አይደለም ምክንያት አለን በኢትዮጵያ ላይ የምሰሩ በኢትዮጵያ ውስጥ የሚሰራ ድርጅት እሰራለሁ ካለ ለዚህ ማውጣት አለበት አንድ ነገር መስጠት አለበት ከሚል በመነሳት ነው ሄደን ፕሮፖዛል ጽፈን ጠይቅ ናቸው እሳቸው እንግዲህ የምናውቃቸው ደቡብ ላይ ያሉ የናቢሮ ኃላፊ እንዳሉ የአርማር ሃንሰን ምርምር ኢንስቲትዩትን ያውቃሉ ሰጣቸዋለሁ ሺህ ብር ነው የሰጡን ለማሰልጠን 34 ሰው ከምን ጋራ በዚን ሰዓት ዴስክቶፕ አሁን ካፓሲቲ ቢልድ አርገናል ለትሬኒንግ ሴንተሩ ለአለርት ትሬኒንግ ሴንተር ይህንም ፕርሳት አለው ግድ የለም አሉ ልክ ይህንም ባሉበት በጥቂት ጊዜ ውስጥ እሳቸው ወደ ሌላ ሊሄዱ ነው እኔ ደግሞ ገንዘብ በእጄ መቀበል አይደለም ወይም ኢንስቲቱቱ ገንዘብ እንድቀበልም እኔም እንድቀበል አልፈልግም አዎ ማንዴት የለውም እንዲ ራሱ ስለዚህ ምንድን ነው ማድረግ ያለብኝ እናንተ ከፈሉልኝ ነው ብለው እስከ ዛሬም ተቀብለ ገንዘብ እናንተ ክፈሉልን እኛ የሰጣችሁን መሆኑን ጽፍላችኋለን ብሩን ጨምረን በዛ ግን በትክክል ወደ ተግባር ለውጡልን ብለን ነው የምንጠይቃቸው እሳቸው ልክ ሄዱ ሲሉ ይሄ ልጅ ቶሎ ብለ ጥራው ፋሲል ጸጋ ይባላል አሁንም አለ ወደ ጤና ተመልሶ ወጥቷል የመጀመሪያውም ሰርቬለንስ ሲካሄድ እሱ ነው አንዱ አስተባባሪ የነበረው የሰለጠነውም እሱ ነው እኛ እና ምንድ የሆነው ጥራ ይህን ብር ያስገባ ያኔ ወደ አለርት ገብተናልኛ ወደ መንግስት አካውንት ይግባ አውቶማቲካ ጽፌ አቀረብ ፈዱ ከመነሳታቸው ቤት ከሄርኩ በኋላ ይህንን አያገኝም ወደ አለርት አስገባል አሰለጠንን ለመጀመሪያ ጊዜ በግምት ይሰጥ የነበረው ደብሌ ቾ በነበረው ሪፕሬዘንታቲቭ በሆነ ጥናት የኢትዮጵያ ፕሪቫለንስ ምን ያህል እንደሆነ አሳየን ውድ ቤተሰቦቻችን ከሼልፍ ላይ በተሰኘው ፕሮግራማችን የዛሬ እንግዳይ ከአህሪ ወይም ከአርማ ወርሃንሰን ኢንስቲትዩት ዶክተር አበበ ሀብቴ ናቸው ከእሳቸው ጋር ቆይታ እያደረግ ያለውት እንግዲህ ሰዓታችን ትንሽ ነው ያለን እንደ ማጠቃለያ ሀሳብ እንዲሰጡ የምፈልገው አሁን የቲቪ የምርምር አማካሪ ካውንስል ከተቋቋመ ወደ ሁለት ዓመት አካባቢ ነው ለዚህ ቀደም ሲል እንደገለጹልኝ ከ224 በላይ ሰዎችን አሰልጥኖ ዛሬ በቲቪ የምርምር ሂደት ውስጥ ከአርማውር ሃንሰን ኢንስቲትዩት እና ከሌሎች የከፍተኛ የትምህርት ማዕከላት እንዲሁም የምርምር ማዕከላት ጋር በመሆን እየሰራ እንደሚገኝ ነው እና የወደፊት እቅድና ፕላኑ ምን ይመስላል ምን ደረጃ ድረስ መሄድ አለብን ብላችሁ ታምናላችሁ እንግዲህ በዚህ ውስጥ የታየ ያለ ነገርስ ምንድን ነው የሚለውን ነገር እንደ ማጠቃለያ እናውራና ውይይታችን ናምቅ አመሰግናለሁ እንዳልኩት የቲቪ ምርምር አማካሪ ጉባኤ ሶስቱ ምሰሶዎች ነው ያሉት ሶስቱ ምሰሶዎቹ አንደኛው መድረክ መፍጠር ነው ሁለተኛው ሮድማፕ ማውጣት ነው አውጥቷል ተግብረዋል ሶስት ሮድማፕ አውጥቷል አሁን ተግባራዊ እየሆነ ያለም ሶስተኛውን አውጥቷል ኢንፎርሜሽን ሴንተር መጀመሪያ ስትልኝ የነበረ ድግግሞሽ እንዳይኖሩ ኢንፎርሜሽን ሴንተርን መፍጠር ነው ኢንፎርሜሽን ሴንተር በምን ላይ ነው የምንፈጥረው እስከ ድረስ ቲቪ በኢትዮጵያ ውስጥ የተካሄደው ምን ምንድን ነው ምን ያህል ነው የሚለው ከ ሰባት መቶ በላይ የታተሙ ጽሁፎችን አንድ ላይ ሰድሮ ለኢንፎርሜሽን ሴንተሩ አሁን ወደ ስራ እንዲገባ እያደረግ ነው በመሀል ላይ ተቋርጦብን ሀከር ስለእንትን ስላለ ከዩስሲይዲ ቲፋ ጄስአይ ከሚባለው ባገኘ ነው ገንዘብ የአይቲ ስፔሻሊስት ቀጥረናል አሁን የተዘጋጁ በቲቪ ላይ የተደረጉ ምርምሮች እስከዛሬ ድረስ በ16ቱ መድረክ የቀረቡት ከ760 በላይ የሆኑ ሪፖዚተሪዎች በአንድ ላይ እዛ ላይ ተጭነው የተደረጉ ጥናቶች እነ ነገሮች ናቸው ስለዚህ ይሄ ሪሶርስ ሴንተሩ ኢንፎርሜሽን ሴንተሩ ዌቡ ላይ ይለቃል ማንም አክሰስ እንዲያደርጋቸው ለማድረግ ዝግጅት ላይ ነን እንትኑ ተሰብስቦ አልቋል እስከዛሬ የተደረጉ እንትኖች በሙሉ ሰብስበናል ሶስቱ ፒላር ወደኋላ ቀርቶብን የነበረው ይሄኛው ነው ኢንፎርሜሽን ሪሶርስ ሴንተሩ ነው አሁን እሱን እያጠናከርና ያለ ነው ወደፊት ምን ማድረግ አለበት የሚለው አሁንም ቢሆን ትልቅ ማነቆ የሆነብን ብዙ አስልጥነናል 224 ብቻ ሳይሆን ሌላም አሰልጥነናል። ምርምሮች እየተካሄዱ ነው ኦፕሬሽናል ሪሰርች በኢትዮጵያ ውስጥ እንዲካሄድ አርገናል ኦፕሬሽናል ሪሰርች በማን ላይ በየክልሉ እያንዳንዱ ክልል ኦፕሬሽናል ሪሰርች እንዲያካሄድ አርገናል የመጀመሪያው ኦፕሬሽናል ፌዝ 1 ማለት ነው እነኚህ የተካሄዱ 13 ፐብሊሽ ዶኗል በአለም አቀፍ ደረጃ ፐብሊሽ ዶነዋል። ትራክ ነው ያካሄደው ኦፕሬሽናል ሪሰርች ዋና ዓላማ ምንድ ነው ፕሮግራሞች የገጠሟቸውን ችግሮች እንዲፈቱ ያስችሉናል ብለው የገመቷቸውን ጥናቶች አካሄደው ያንኑ ፐብሊሽ ዳርበዋል አሁን ሁለተኛ ዙር ጀምረናል ትራክ ሁለተኛ ዙር ጀምረዋል አሁንም ከቲፋ ባገኘው ገንዘብ እያሰለጠን ነው ፌዝ ዋን ጨርሰናል አጋጣሚ እዛ ላይ አንተ ስታገኘ ፌዝ ዋን መክፈቻ ላይ ማለት ነው ፌስቱ ይቀረዳል ይቀረራል እነኝን እንደጨረስን ሌላኛው ደግሞ የኦፐሬሽናል ሁለተኛው ኦፕሬሽናል ፕሮግራሞችን መርዳት ነው ምክንያቱም ፕሮግራሞች እንቅፋቶቻቸውን ካስወገዱ ማህበረሰቡን መድረስ ይችላሉ ማህበረሰቡ እነሱ ጋር ሲደርስ መጉላላትን አያመጣም የሚል እምነት ስላለው ነው እና ይሄ ብቻ ላይ አያቆምም ዋና አላማው በ3ሳ የሚያልቅም አይደለም አሁን ብታዩት በሀምሳም እንኳን ጨርስም ብሏል የቲቪን ማጥፋት በአለም ላይ የአለም ጤና ድርጅት ልክ እኛ ግን እሱ ስላለ ሳይሆን ማድረግ ያለብን እናደርጋለን ዜን ዋት የሚለውን ነገር ለመመለስም እቅድ ስትራቴጂክ ፕላን አውጥተናል አለን በስትራቴጂክ ፕላናችን አምስት ዓመት የወጣ በዛ ላይ በጠቀስነው ነው መሰረት አሁን ያለው ቲቪ ብቻ ነው የሚለው አይደለም አዘር ሪስፓራቶሪ ዲዚዚዝን ምክንያቱም ቲቪ ከገታን ሌሎች ውስጥ እሱን እንሰራለን በሱ ወደሚል አቅደናል እና ይህንን እንሰራለን የምናቁም አይደለንም የተሰሩ ስራዎች ግን ምንድነው በሪሰርች ውስጥ አንድ በአለም ላይ አሁን እየተቸገረ ያለው ሪሰርች ራሱ ሪሰርች ለማድረግ ፈንደር ይጠይቃል የሪሰርች ፈንደር ፈንደሩ ይሰጣል ሪሰርች ይካሄዳል ፕራሪታይዝ አርገናል ብለናል የሚፈልገውን ደግሞ ሲሰራለት ዩቲላይዝ ማድረግ ያለበት የተሰራለት ክፍል ነው አሁን የዚህ ችግር ነው የመጠቀም ችግር ነው ሁለት ችግሮች ናቸው የሚመነጩት አንደኛ ሲንተሳይዝ አድርገን እስከዛሬ የተሰሩትን በሙሉ ሲንተሳይዝ አድርገን ለሀገራችን በሚመች መልኩ አለማቅረብም አንደኛው ችግር ሲሆን ሌላኛው ደግሞ ቢቀርብም የመጠቀም ዝግጁነት ያስጋናል እና ይህን ለማስወገድ በጣም አመሰግናለሁ ውድ ቤተሰቦቻችን ከሼልፍ ላይ በተሰኘው ፕሮግራም ዛሬ እንግዳዬ ከአህሪ ወይም ከአርማዋር ሀንሰን ኢንስቲትዩት ዶክተር አበበ ሀብቴ ነበሩ ከእሳቸው ጋር ነበር ቆይታ ያደረግኩት የአውራንበት ርዕሰ ጉዳይ እንደሰማችሁት የቲቪ ምርምር አማካሪ ካውንስልን ይመለከት ነበረ አማካሪ ካውንስሉ ደግሞ የሰራቸውን ስራዎች የሄደባቸውን የ ሁለት ዓመታት ጉዞ ከብዙ በጥቂቱ እንዲያስረዱን እሳቸውም ደግሞ በውስጥ ብዙ ስራዎች ከሰሩ ምሁራን መካከል አንዱ በመሆናቸው ነው እዚህ የጋበስኳቸው እንግዲህ በተለይ በኮሚኒቲ ኢንጌጅመንት የማህበረሰብ ተሳትፎ ላይ አስተዋጽኦ በማድረግም በማሳተፍም አሁንም እሳቸው እንደገለጹልን ይሄ የምርምር ካውንስል ብዙ ስራ ይሰራል ብለን ተስፋ እናደርጋለን እሳቸውንም እዚህ ውድብ ጊዜያቸውን ሰጥተው ሀሳባቸውን ስላጋሩን በጣም አድጌ አመሰግናለው እናንተ ማብራችሁን ስለነበራችሁ እጅግ አድርጌ አመሰግናለው ሳምንት በሌላ ተመራማሪና ምርምር እንመለሳለን እስከዛው ግን መልካም ጊዜ ይሆንላችሁ